focus አርገው እንደሚሰማ ይቻለው the energy was excellent በጣም ደስ የሚል vibe ነበር እኔ ምንም ነገር በህይወት አጋጣሚ ነው ብያለሁ እግዚአብሔር የሚያሳልፈን መንገዶች በአጠቃላይ በህይወታችን ማለፍ ያሉብን መንገዶች ናቸው እዛ ሰዓት እናት ልሁን ሞግዚቱ ልሁን ምንም ያቀው የለም መሽከርከር ብቻ የኔ ልጅ በዛ ሰዓት እንደ እናት እኔ የሚታየኝ ደግሞ ስትሬንግዙ ብቻ ፕሮፌሽናሎቹ ለመውቀስ ሳይሆን ተሰላችተው ይሁን አላቅም የተሰጠኝ ቃል ምንድነው እግዚአብሔር ትግስትን በቁና ይስጥሽ ውስጤ ሪጀክት ያረጋል የሰው ልጅ የሚፈልገው ነው አለሚሰማው መፈልገው ነው መሰማው ሰው ይወቅሰኛል ምን አልኔ እዚህ ሀገር አልቀመጥም ይሄ ማህበረሰብ ሰው አይረዳም ሰውን መውቀስ ነው እኔ እዚህ ሀገር አልኖርም ተነስ ባለቤቴ እግዚአብሔርን ግጠይቀዋለሁ ምንድን ነው የጠፋው መንገድ አሳየኝ ምን እንደሆነ አላቅም ግን የሆነ ነገር መደረግ እንዳለበት አምናለሁ እያንዳንዱ የሚያወራው ቃል ስለ እኔ ነግራው እስኪ መስለኝ ድረስ ፍሪዝ አረኩ ቅዱስ ያሬድ የማይገባው ሰነፍ ምን ተብሎ አይደል ተማሩ ከሄደ በኋላ ምንድን ነበር ያስተማረችው አንድ ትል ሳንጠየቅ ምን አረጋችሁ ስንባል ምንም ከመንል ውይ ሁለተኛ ቻንስ ቢሰጠን ከመንል ነገን ኑር ዛሬ በማናቀባት ዓለም ላይ ያለን ፐርፐሳችን የሚታርገን ብናልፍ ግን ትልቅ ነገር ሳይገባኝ የተሰጠኝን ክብር ሁሉ ለርሱ ነው መሰጠው ምክንያቱም በኔ ውስጥ እንዲያልፍ ከተፈቀደልኝ የኔ ስራ መስራት ብቻ ነው ሚራክል አንጠብቅም በህይወት አንድ ስቴፕስ እንሄድ ግን ሶስት ይሄዳል እሱ እግዚአብሔር የሚያዳላ አምላክ አይደለም ለሁላችንም አቅም ተሰጥቶናል 40 አመት ላይም ልንባንን እንችላለን 30ም ላይ ልንባንን እንችላለን ሞት ፈራ ነበር ሞት ስላችሁ መሞት ሳይሆን መፈራው የተሰጠኝን ነገር ሳላደርግ ማለፍ ግን አልፈልግም በጣም ነበር መፈራው እግዚአብሔር ለማይገባው ሰው ትልቅ ኃላፊነት ሰጥቷል እንዲያስችለኝና እንድቀጥል ምኞቴ ነው አይ ዶንት ኖ እስከመቼ እንደምን ዛሬ ባልፍ ምንም አይመስለኝ በእውነት ነው ምላችሁ ሁሉ ከእርሱ ለእርሱ በእርሱ ነውና ለዘላለም አሜን እሁድ 9 ሰዓት በዳዊት ድሪምስ የዩቲዩብ ቻናል ላይ ጠብቁኝ